ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን፣ የዕለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያ ማርስተ ዜና። የኢትዮጵያ ወንጌል አማኞች ቤተክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዱ በወቅታዊ የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ዙሪያ ሀሳባቸውን ተናገሩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 70ኛ ዓመት የምስረታ በዓሏን አከበረች። ከመረጃዎቹ ጋር ከእናንተ ጋር መቆየውን የማኒ ሊብሶ ከመላዩ ስትሪ ባለሙያዎች ጋር በጋራ በመሆን ነው። አብራችን ቆዩ። የኢትዮጵያ ወንጌል አማኞች ቤተክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዱ በወቅታዊ የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ዙሪያ ሀሳባቸውን ተናገሩ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ይዞታ የሆነው የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር ያደረገውን ኢፍትሃዊ ተግባርን በተመለከተ ከኦሮሚያ ክልልና ከፌዴራል መንግስት ምላሽ አለመሰጠቱ ጉዳዩን በእንቅርት ላይ ጆሮ ደግፍ አድርጎታል። ይህንን በተመለከተ ጥያቄ በቀረበላቸው ጊዜ ሰላማዊ መሆን በዚህ ልክ የሚጎዳ መሆን የለበትም በማለት የኢትዮጵያ ወንጌል አማኞች ቤተክርስቲያናት ህብረት ፕሬዝዳንት መጋቤ ጻድቁ አብዶ ሰሞኑን በየኛ ቲቪ በነበራቸው ቆይታ ተናግረዋል። ቢሾፍቱ ከተማ ውስጥ የሙሉ ወንጌል ገስታውስ አለ፣ የቃለ ሕይወት ኩሪፍቱ አለ። የመቃብር ቦታም ላይ እንደዚሁ ችግር ነበር። እሱ አሁን ሶልቭድ ሆኖ ሊሆን ይችላል። ትንሽ ጥያቄ ይፈጥራል ማለት ምንድን ነው ወንጌላውያን ላይ ብቻ ትኩረት ማድረግ የሚለው ጥያቄ ይፈጥራል። ይሄን ነገር በአካልም ተወያይተናል። ይሄ ጉዳይ በተለያየ ጊዜ በቀረበ ቤታ መሰረት በቀደም በሰጠነው መግለጫ ለምሳሌ ይሄ ጉዳይ አዳማም አለ፣ እንደዚህ ሆነ ችግር በየቦታው አለ የትግራይ ደግሞ አሁን በጣም የሚያሳዝነው አክሱም ላይ አለ፣ ከዚህ በፊት አላባ ላይም ነበር። ብዙ ቦታ ነው እና በተለይ አንዱ እምነት ብዙ ነኝ ብሎ ባሰበበት ቦታ እኛም መጨቆን የተለመደ ነው። አንዳንድ ጊዜ ከዚህ መንግስት ጋር ያያይዙና ልክ እኛ የዚህ መንግስት በቃ እንትን እንደሆን ያደርጋሉ። አንድ እምነት ውስጥ ያሉ ሰዎች ሁሉም የአንድ መንግስት ደጋፊ፣ ሁሉም ተቃዋሚ ላይሆኑ ይችላሉ። መሆንም በግላቸው የሚወስኑት ነው። ግን ይሄ ዝም ብሎ ጅምላ ፍረጃ አለ። በዚህ ምክንያት ወደ ቢሾፍቱ ልመለስና እንግዲህ የቢሾፍቱ ደርግ ነው የሰጠው። በጣም የሚገርመው እግዚአብሔር የለም የሚል መንግስት ያን ጊዜ የህፃናት ሚኒስትር የሚባል ነበረ። ስለዚህ ልጆች በጦርነት የጎዱትን ሰብስቦ እነሱን እንትን ለማለት ክሊኒክ አለው። የሚገርምሽ ያ ሜዳ የነበረ አባንደንድ የነበረ ቦታ ለማ ጫካ ነው እና አላለሙም የሚባለው ያስቃል። ምክንያቱም ያኔ ሪዞርቱ ምናምኑ እንዳሁኑ ቦታ ባልተወደደበት ዘመን ተይዞ የለማ ነው። አስፈላጊው አሁን ባለው ስታንዳርድ አልሙ ሌላ ጥያቄ ነው። ግን ዝም ብሎ ምንም አልተሰራም ብሎ ነገር ሌላ ነገር ነው። በዛ ፕሮጀክት ምክንያት 40 ትምህርት ቤት ተሰርተዋል። ያ ቦታ የቃለ ሕይወት ኩሪፍቱ ድርጅት ለከተማው እንኳን 40 ትምህርት ቤቶችን ሰርተዋል። እዛ ክሊኒክ አለው፣ ቸርች አለ፣ ምን አለ አለ። አሁን ጥያቄው ምንድን ነው? በአንቺ 35 ዓመት በእጅሽ ቆየ፣ እኔ ማልማት አልችልም እስካላልሽ ድረስ ለምንድን ነው ከአንቺ ተነጥቆ ለሌላ መስጠት የሚፈልገው? ይሄ ጉዳይ አቤቱታ ቀርቦ እንግዲህ ጠቅላይ ሚኒስትሩ ጋር ደርሶ እሳቸውም ደግሞ አንድ ኮሚቴ ይሄን ነገር በትክክል ችግሩ ምንድን ነው ብሎ የሚያጠና ኮሚቴ ከሁሉም የተውጣጣ ማለት ከኦሮሚያም አይ ቲንክ አለ፣ ከጠቅላይ ሚኒስትሩ ቢሮም ሰዎች አሉ፣ ከእኛም የተወከለ ሰው እንዳለ አውቃለሁ። ከወንጌላውያኑ እንዲያውም እነሱ አሴስመንቱን በሚሰሩበት ቀን እንደ አጋጣሚ እኔ መጄ ነበር። በአካልም ሄደው አይተው እንግዲህ እኛ እነዚህ ማስረጃዎች ሰብስበን ለሚወስነው አካል እናቀርባለን ብለው ያን ውሳኔ እየጠበቅን ባለንበት ሁኔታ በኮሪደር አሳበው ኮሪደር ይነካል ግቡ አሉ። እሺ ብለው በአንድ በኩል 3 ሜትር በሌላ በኩል 8 ሜትር ቸርቿ እሺ ብላ አጥሯን አንስታ ወደ ውስጥ ሰርታ ስትገባ በታጣቂ መጥተው አጥሩን አፍርሰው እንደገና አንደኛ በታጣቂ ቤተክርስቲያን ግቢ ውስጥ መግባት ራሱ ተገቢ ነው ወይ ነው? ህግ ከፈቀደ በህግ ለምን አይችለው? ፍርድ ቤት አግዶ እያለ ለምሳሌ የሙሉ ወንጌል ገስት ሀውስ ፍርድ ቤት ፈረደ የቸርቿ ነው ብሎ ማለት ነው። እስካሁን አላስረከቡም። እንደዚህ አይነቱ ነገር ጥሩ አይደለም። የከተማው ኃላፊዎች በማንም ተማምኖ ይሄን ቢያደርጉ ከማንም የሚበልጥ አምላክ አለ። ጥሩ አይደለም፣ ይሄ ጥሩ አይደለም። እኛ
እንደዚህ በምንልክበት ጊዜ ለማስፈራራት ለማናናቅ ብዙ ነገር አይተን የመጣን ስለሆን ኃይል እግዚአብሔር ብቻ ነው፣ ጉልበትም አቅምም ኢየሱስ ነው። ያኔ በሎጎ ለወንድሜ እንዳልኩት ነው ማለት ነው። አንድ ቀን አቅም ይከዳል። አንድ ጊዜ በደርግ ዘመን ነው አንዱ እኔ መኖሬን አላወቀም፣ ድሮ በኛ እምነት ውስጥ የነበረ ሰው ነው እና ይለፈልፋል። ታስረዋል ልጆች፣ እኔም ታስሬያለሁ፣ አላወቅም እኔ እዛ ውስጥ መገኘቴን። ቁመት ያላቸው ሰዎች ከኔ ፊት ነው እኔ እንዳልታይ በቃ ለአደጋ ትጋለጣለህ ብለው ነው። እና የማይሆን ነገር ይናገራል። አንዳንዶቹ እኮ እዚህ የሆነ መልክ ያላቸው ወጣት ሴቶች ፍለጋ ይላል። እና እነሱ ሁለት ነርሶች ነበሩ እና ባለስልጣኖቹ ምራቃቸውን ይውጣሉ። ልጆቹ ደግሞ ጴንጤ ስለሆኑ ዞር በሉ ብሏቸዋል። የራሱን ኃጢአት ነው እኛ ላይ የሚያወራው። እናም ይለስ ይለፈልፍ አላስችል ስለኝ ወደፊት ወጣሁ። ልክ እኔን ሲያይ ለዚህ እምነትን ብዙ ዋጋ ይከፈሉ እንዳሉ እናውቃለን ምናምን ምናምን ብሎ ስብሰባውን አቋርጦ ሄደ እና ፖሊስ አዛዡ ለአንዱ ምንድን ናቸው እኚህ ሰውዬ ይላል። እኚህ ሰውዬማ ላይ ድረስ ነው የሚታወቁት ይላል። ደርግ ዘመን እኮ ነው፣ ምን ላይ የት ነው የምታወቀው? እና አንዳንዱ ሰው እኛ ብዙ ነገር አይተናል። ያ እንደዛ ሲሳደብ የነበረው ሰው የምንለው ታውቂያለሽ፣ የመንግስት ለውጥ መጣና ታሰረ። ሲታሰር በመጀመሪያ እስቲ መጽሐፍ ቅዱስ አምጡልኝ አሉ። እኔ ነኝ የምሰጠው እንዳትሰጡት አልኳቸው። እኔ መጥቼ ሰጠዋለሁ። እኔ የደርግ መንግስት ወድቆ አንዳንድ ባለስልጣኖች ሸሽቶ ኬንያ የገቡ በተለይ አንዱ የደህንነት ኃላፊ እኛን ያሰቃየን፣ እኔ ኬንያ ለትምህርት ሄጄ ስለነበረ እኔ ነኝ ሄጄ የምጠይቁ አልኩ። አጠፋችኋለሁ የሚል ሄጄ ስጠይቀው ዛሬ ነው የገደልከኝ አለኝ። አይ ልገልህ አይደለም፣ በክፉ ቀን እግዚአብሔር አለ፣ እኛም የእግዚአብሔር ሰዎች አለን፣ አይዞ ብዬ የሆነች ገንዘብ ሰጥቼ አይዞ አልኩት። እና አሁንም ኃይል እግዚአብሔር ነው፣ ነውር ነው ማለት እምነትንም ማክበር ያስፈልጋል። የሚፈለግ ነገር ካለን በህግ ነው መውሰድ ያለብህ። ጉልበት አለኝ ተብሎ በጉልበት የሚደረግ ነገር ጥሩ አይደለም። ይሄ ማንም ላይ አይደረግም። እንዳልኩት እንግዲህ ሰላማዊነት ይህን ያህል የሚያስጠቃ ከሆነ ብያለሁ። አሁንም ከሰላማዊነት እኛ ወደ ሌላ አንሄድም፣ ግን ይሄ ጥሩ አይደለም። እኛ ዝም ብንል ስለ እኛ የሚሟገት አምላክ አለ። እነዚህ አሁን ያሉት ባለጸጋ ደግሞ እግዚአብሔርን የካዱ አይደሉም። የካዱትም እንኳን በኋላ አሳይቷቸዋል። ስለዚህ ስለ እግዚአብሔር ብለው ሌላ ነገር ባይፈሩ እንኳን ስለ እርሱ ብለው ከእነዚህ አይነቱ ተግባር ይቆጠቡ ባይ ነኝ። መጋቢ በቆይታቸውም ወንጌል አማኙ በነጻነት ማምለክ እንዳይችል የሚያደርጉ ተጽዕኖዎች በተለያዩ የሀገሪቱ ክፍሎች እየበረቱ መጥተዋል ያሉ ሲሆን ይህንንም ለመመከት የሚያስችል መፍትሄ ለመገኘቱን አንስተዋል። እንዲሁም የኢትዮጵያ ቃሊት ቤተ ክርስቲያን ይዞታ የሆነው የኩሪፍቱ ማዕከልን አስመልክቶ በማንም ተማምኖ የከተማው አስተዳደር ይህን ቢያደርግም ነገር ግን ይህን ተጽዕኖ እግዚአብሔር ይመለከታል፣ በድጋሚ የሚመለከተው አካል ጉዳዩን በአትኩሮት በማየት እልባት ሊሰጠው ይገባል ሲሉ ተደምጠዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 70ኛ ዓመት የምስረታ በዓሏን አከበረች። ባልደረባችን ለምለም ተክሉ ተጨማሪ አላት። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 70ኛ ዓመት የምስረታ በዓሏን አከበረች። በአዲስ አበባ በአድዋ ሙዚየም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 70ኛ ዓመት የተመሰረተችበትን ኢዮቤልዩ በተለያየ መርሐ ግብር አክብራለች። የታበሱ እንባዎች የተባለ መጽሐፍ መመረቁ ተገለጸ። ባልደረባችን ለምለም ተክሉ ተጨማሪ አላት። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የማዕከላዊ ሰሜን ቅርንጫፍ ጽህፈት ቤት የታበሱ እንባዎች መጽሐፍ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በማዕከላዊ ሰሜን ቅርንጫፍ ጽህፈት ቤት ከ20 ዓመታት በፊት በኤችአይቪ ኤድስ ወረርሽኝ ምክንያት ወላጆቻቸውን ያጡ በደሴ በኮምቦልቻና በወልዲያ የህፃናት ማሳደጊያ ፕሮጀክት ስር ድጋፍ የተደረገላቸው ህጻናት እውነተኛ የህይወት ታሪክ ላይ ያተኮረ መሆኑ በምረቃው ስነ ስርዓት ላይ ተገልጿል። በምረቃ ስነ ስርዓቱ ላይ የመንግስት ከፍተኛ አመራር፣ የቀድሞ እንዲሁም የአሁኑ የቤተ ክርስቲያኒቱ አመራሮች፣ አጋር ድርጅቶች፣ የቤተ ክርስቲያኒቱ የጋራ ፕሮግራም ኃላፊዎች፣ ተወካዮች፣ የቤተ ክርስቲያኒቱ የልማትና ማህበራዊ አገልግሎት ኮሚሽን አመራሮች፣ የአካባቢው ቢሮ፣ የቅርንጫፍ ጽህፈት ቤት መሪዎች እንዲሁም የፕሮጀክት ሰራተኞች መገኘታቸውም ተገልጿል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው። በኤግስት የስነ መለኮት ኮሌጅ የድህረ ምረቃ ፕሮግራም ተካሄደ። ባልደረባችን ሮማን ከሊል ተጨማሪ አላት። ሐምሌ 20 ቀን 2016 ዓ.ም
በዲፕሎማና በማስተርስ መርሃ ግብር ኤገስት የሥነ መለኮት ኮሌጅ ሲያስተምራቸው የቆዩ 57 ተማሪዎችን አስመርቋል። በመርሃ ግብሩ ላይ ፓስተር ጻዲቁ አብዶ፣ የኤገስት የቦርድ ሊቀመንበር ፕሮፌሰር ተከተል ዮሐንስ፣ የኤገስት ኮሌጅ ፕሬዝዳንት ዶክተር ምስጋና ማቴዎስ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ፣ የኢትዮጵያ ወንጌላዊት መካነ ኢየሱስ ፕሬዝዳንት ዶክተር ዮናስ ይገዙ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት፣ የኤገስት ኮሌጅ ዳይሬክተር ምስጋና ማቴዎስ፣ ጥሪ የተደረገላቸው እንግዶች፣ ተመራቂዎችና የተመራቂዎች ቤተሰብም ተገኝተዋል። ፕሮግራሙን በጸሎት ያስጀመሩት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ፓስተር ጻዲቁ አብዱ ሲሆኑ የኤገስት ኳየርም ዝማሬን አቅርበዋል። የእግዚአብሔርን ቃል ዶክተር ለሊሳ ዳንኤል አካፍለዋል። ተመራቂዎችን ቃል ማስገባት ስነ ስርዓት ያካሄዱት የኢትዮጵያ ወንጌላዊት መካነ ኢየሱስ ፕሬዝዳንት ዶክተር ዮናስ ይገዙ ናቸው። የኤገስት የሥነ መለኮት ኮሌጅ በቀጣይ ራዕዩን አስፍቶ በቴዎሎጂ መጽሐፍ ቅዱስ ጥናት፣ በፒስ ሴስተነብል ዲቨሎፕመንት ሊደርሺፕ፣ በሂውማን ሪሶርስ የፒኤች ዲግሪ ፕሮግራም ለመጀመር ዝግጅቱን ማጠናቀቁን የኢትዮጵያ ሥነ መለኮት ትምህርት ቤት የሊደርሺፕ መምህር የሆኑት ዶክተር ልደቱ አለሙ ለዝግጅት ክፍላችን ገልጸዋል። አሁን ያለንበት ትልቅ አዲስ ምዕራፍ ጅማሬ ላይ ነው ያለነው፣ በዛ ዋዜማ ላይ ነው ያለነው ማለት እንችላለን። ምክንያቱም እስካሁን ድረስ የኢትዮጵያ ሥነ መለኮት ድኅረ ምረቃ ትምህርት ቤት በማስተርስ ደረጃ ነበረ ትምህርት ቤት ይሰጥ የነበረው። በእርግጥ በ2017 አካባቢ የተጀመረ የፒኤችዲ ፕሮግራም ነበረ አምስተርዳም ሆላንድ ወይም ኔዘርላንድስ ማለት ነው ከሚገኝ ቫይስ ዩኒቨርሲቲት ከሚባል ዩኒቨርሲቲ ጋራ በትብብር የፒኤችዲ ፕሮግራም ስንሰጥ ነበረ። አሁን እነሱን ምናልባት ከአንድ ዓመት በኋላ የምናስመርቅ ይሆናል። ግን በራሱ ኤግስት በራሱ የተለያዩ የፒኤችዲ ፕሮግራሞችን ይጀምራል በሚቀጥለው የትምህርት ዘመን ማለት ነው። ስለዚህ በተለያዩ ፕሮግራሞች በቲዮሎጂ፣ በመጽሐፍ ቅዱስ ጥናት ቢብሊካል ስተዲስ ማለት ነው፣ በፒስ ኤንድ ሰስተናብል ዲቨሎፕመንት፣ በዲቨሎፕመንት ስተዲስ፣ በሊደርሺፕ፣ በሂውማን ሪሶርስ ማኔጅመንት እና በሌሎችም የፒኤችዲ ፕሮግራም እንጀምራለን። ስለዚህ እንደዚህ አይነት አዲስ ፕሮግራም የምንጀምርበት ዋዜማ ላይ ያለ ነው እና ይህን በማስተዋወቃችን በጣም ደስ ብሎናል። በዚህ አጋጣሚ የኤግስ ፕሮግራሞች ሁሉም አሁን በቅርብ የተጀመረው የፒስ ኤንድ ሰስተናብል ዲቨሎፕመንት ሲቀር እሱ ምክንያቱም ገና ማስመረቅ ስለሚገባን፣ ሌሎቹ ፕሮግራሞቻችን በሙሉ አፍሪካ ቤዝድ በሆነ እውቅና በሚሰጥ ድርጅት ማለትም Association for Christian Theological Education in Africa, ACTI, በሚባል ድርጅት ሁሉም እውቅና የተሰጠው ተቋም ነው። እንደገናም ደግሞ ፕሮግራሞቻችን በሙሉ አሁንም ከዚህ ከPeace and Sustainable Development በስተቀር ቀደም በነገርኳችሁ በአምስተርዳም ኔዘርላንድስ በሚገኘው በቫይስ ዩኒቨርሲቲ ሁሉም ፕሮግራሞቻችን ቫሊዴትድ ሆነዋል። በዚህ በቫሊዴሽን ፕሮግራም ውስጥ ምን ተደርጓል? ፕሮግራሞቻችን ምን አይነት የትምህርት ይዘት ነው ያላቸው? ተማሪዎች ለምን ያህል ጊዜ ትምህርት ይሰጣቸዋል? ምን አይነት ኮርሶች ይወስዳሉ? ምን ያህል ጊዜ ይፈጅባቸዋል? የምርምር ስራዎቻቸው ምን ይመስላል? የሚሉ ነገሮች ሁሉ ተመዝነው እውቅ የአውሮፓና አሜሪካ ፕሮፌሰሮች በመዘኑት መሰረት ነው እውቅና የሰጡት። ይሄ ቫሊዴሽን ይባላል። ስለዚህ እንደዚህ አይነት ትምህርትን ላለፉት እንግዲህ 27 ዓመታት ሲሰጥ የነበረ ተቋም ነው። አሁንም ትምህርቱን ይቀጥላል። የማዕረግ ተመራቂ የሆነችው ወይዘሮ ጽዮን አስቻለው በኮሌጁ የነበራትን ቆይታ በማስታወስ ለዚህ ክብር ያበቃኝ እግዚአብሔር ነው በማለት እንዲሁም ተግዳሮቶች ቢኖሩም ነገር ግን እግዚአብሔር የሰጣችሁን ጥሪ ለማገልገል በመዘጋጀት የሥነ መለኮት ትምህርት መማር አስፈላጊ መሆኑን ተናግራለች። ብዙ ቻሌንጅ ውስጥ ነው ያለፍኩትኝ። ብዙ ከወሊድ ጋር በተገናኘ ብዙ ነገር አሳልፍ ያለው ግን እግዚአብሔር ረድቶኝ ነው ለዚህ በቃሁትኝና የማስተላለፍ የምፈልገው ምንም ቻሌንጅ ቢኖርም መማር ይቻላል፣ መጨረስ ይቻላል፣ ከዛን ማገልገል ይቻላል እና አዲስ ለሚመጡ ተማሪዎችም የማስተላለፈው መልእክት እግዚአብሔር በውስጣችሁ ያስቀመጠውን ነገር ስለሚፈጽም ስለሚያደርግ ገብታችሁ ተማሩ፣ በጥሪያችሁ አገልግሉ ይላሉ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት ባደረጉት ጸሎት የመርሃ ግብሩ ፍጻሜ ሆኗል። ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ የፓሪስ ኦሎምፒክ አዘጋጆች በመክፈቻ ፕሮግራም ላይ ስለተካሄደው እና በዓለም አቀፍ ደረጃ ክርስቲያኖችን ስላስቆጣው ዝግጅት ይቅርታ ጠየቁ።
የፓሪስ ኦሎምፒክ 2024 አዘጋጅ ኮሚቴ የሊዮናርዶ ዳቪንቺ የመጨረሻው ራት ስዕልን ከድራግ ንግስቶችና ከግሪክ አምላክ እንዲሁም አማልክት ጋር አያይዞ በማሳየት በሰርቤ መክፈቻ ስነ ስርዓት ትዕይንት የተናደዱ ክርስቲያኖችን ይቅርታ ጠይቀዋል። በሴን ወንዝ ዳር ላይ ተካሄደው የመጽሐፍ ቅዱስ ትዕይንት ትርኢት ዳዮኒሰስን ለመተርጎምና በሰዎች መካከል የሚፈጸመውን አመጽ ከንቱነት ለማስገንዘብ ታስቦ ነበር ሲሉ አስተባባሪዎች በኤክስ ላይ ጽፈዋል። ኮሚቴው ይቅርታ ለመጠየቅ የተገደደው ትርኢቱ በክርስቲያን ቡድኖችና በዓለም ዙሪያ ባሉ ወግ አጥባቂ ፖለቲከኞች ዘንድ ቁጣን ከፈጠረ በኋላ ነው። በግልጽ ለማየት እንደሚቻለው ለማንም የሃይማኖት ቡድን ክብር ለመንፈግ አልነበረም ሲሉ የፓሪስ 2024 ቃል አቀባይ አንዴስ ካምፕስ በጋዜጣዊ መግለጫ ላይ ተናግረዋል። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግነው ኒያማኔ ሊብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከቀሪ የዩቲዩብ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።